ማውራት ማውራት አሁንም ማውራት ዝም ማለቱን ስናስበው የድክመት ምልክት መስሎ ይታየናል በሌሎች ዘንድ ችላ ስንባልም የሞት ያህል ገዝፎ ይታየናል ማውራትና ማብራራት የተግባርን ቦታ ይይዛል ምን ታስባለህ በማለት የፌስቡክ ሳጥን ይጠይቃል ትዊተር አዲስ መልእክት ጻፍ በማለት ይማጸናል ቴምብለር ሊንክድኢንም እንዲሁ የመልእክት ሳጥኖቻችን ስልኮቻችን ካነበብነው ጦማር ስር ያለ የአስተያየት መስጫ ሳጥን ብዙ ባዶ ቦታዎች በሐሳብ በፎቶ ቀጣይ ምን እንደምንሰራ ባለን እቅድ ለመሞላት አሰፍስፈው ይጣባበቃሉ ቴክኖሎጂ ይጠይቃል ይማጸናል ያባብለናል በአብዛኛው በሚባል መልኩ ለነዚህ ጥያቄዎች የምንሰጠው መልስ አወንታዊ ነው እንዴት ትልቅ ሰው እንደሆንኩ እይ አይነት መልሶች ናቸው ይህም በአብዛኛው ውሸት ነው እውነታው ግን ከዚህ በተጻራሪ የቆመው ፈርቻለሁ እየታገልኩ ነው አላውቅም የሚል ነው የትኛውም ጉዞ ሲጀመር ያስደስታልም ያስደነግጣልም ስለዚህም ከውስጣዊ ይልቅ ውጫዊ መጽናናትን እንፈልጋለን ዞሮ ዞሮ ከሰራነው ጥቂት ስራ ጋር የማይመጣጠን የህዝብ ይሁንታና አድናቆት እንድንማትር የሚያደርገን ደካማ ጎን አለብን አዲስ ፈጠራን ማዋቀርም ሆነ አንድን ተግባር መከወን እጅግ ፈታኝ ሲሆን ማውራት ግን ሁሉ ጊዜም ቀላል ነው ዝም ማለቱን ስናስበው የድክመት ምልክት መስሎ ይታየናል በሌሎች ዘንድ ችላ ስንባልም የሞት ያህል ገዝፎ ይታየናል ይህ ደግሞ ለራስ ወዳድነታችን ትክክለኛ መገለጫ ነው ስለሆነም ህይወታችን በወሬ ላይ የተንጠላጠለ ይመስል ራሳችንን በወሬ እንጠምዳለን በመሰረቱ ዝምታ የጠነካሬ ምልክት ነው በተለይ በጉዟችን መጀመሪያ ላይ ሲሆን ተራ አሉባልታ ወሬን የወሬ ብዛት ይወልደዋል ገና በሐሳብ ውስጥ ያለን ነገር አውጥቶ መናገርም ተግባርን ያዳክማል ስለ ወሬ የሚያስገርመው ነገር ይህ ነው ማንም ሰው ስለ ራሱ በደንብ ማውራት አያቅተውም ሕፃን ልጅ እንኳን ማውራትና ማማትን ያውቅበታል አብዛኛው ሰው ራሱን በማዋደድ ተክኖ ይታያል ታዲያ ሰው ምንድን ነው ሲያደርግ የማይታየው ለማድረግ የሚፈራውስ ምንድን ነው ብለን ከጠየቀን ዝም ማለት የሚል መልስ እናገኛለን ከወሬ የመቆጠብ ችሎታ ወይ በወሬ ሳይደገፉ ወደ ቁም ነገር የመዝለቅ ብቃት ሆን ተብሎ የሚተገበር ተግባር ነው ዝምታ በራስ የመተማመን ውጤትና የጥንካሬ መገለጫ ነው ካልተገደድክ በስተቀር ለምታስበው ወይም ለምትሰራው ሥራ በፍጹም ምክንያት አትስጥ ማን ያውቃል ከተወሰነ ጊዜ በኋላ የተሻለና የበለጠ ምክንያት ታገኝ ይሆናል የዝምታ ብቸኛ ጥቅም ሌሎች ሲያወሩ ስልታዊ መተጣጠፍን መፍቀዱ ብቻ ሳይሆን ስነ ልቦናዊ ጭምር ነው የሰው ልጅ ምርጥ ሀብቱ አንደበተ ቁጥብነቱ ንግግር ማብዛት አቅማችንን ይሸረሽረዋል ንግግርና ድርጊት የሚፋለሙት ለተመሳሳይ ምንጭ ነው ግብን በመናብ ምስል ማየት ጠቃሚ ቢሆንም አብዝቶ ይህን ማድረግ ግን ከተወሰነ ጊዜ በኋላ አእምሯችን ከትክክለኛው የራእይ ውድገት ጋር እንዲምታታበት ያደርጋል ንግግርም ከዚሁ ጋር ተመሳሳይ ነው አስቸጋሪ ሥራ በምንሰራበት ወቅት ለራሳችን እንኳን ድምጻችንን ከፍ አድርገን ማውራት እይታችንን በከፍተኛ ደረጃ ዝቅ ያደርገዋል ወይም ውጤቱን ያቆላሸዋል ስለ ሥራችን በማሰብ በማብራራትና በማውራት ረጅም ጊዜ ካሳለፍን ወደ ግባችን የቀረብን ወይም ስኬታችንን የጨበጥን ይመስለናል የሚገባንን ያህል ሳንሰራ ለሥራው የቻልነውን ሁሉ እንዳደረግንና ከአቅማችን በላይ እንደሆነ በማሰብ ሥራውን እንድንተወው ያደርገናል ሥራው የበለጠ እየጠጠረ በሄደ ቁጥር በውጤቱ እርግጠኛ አለመሆንም በዚያው ልክ ይጨምራል የምናወራው ደግሞ የበለጠ ዋጋ ያስከፍለናል ከዚህም ባለፈ ንግግራችን ባለዕዳ ያደርገናል ጉልበታችንንና አቅማችንን አሟጦ በመጨረስ ስቲቨን ፕሬስፊልድ መመከት ብሎ የሚጠራውን በእኛና በፈጠራ ችሎታችን መካከል ያለውን መሰናክል ማለፍ የሚያስችለንን ኃይል ያሳጣናል ስኬት 100% የእኛን ጥረትና ድጋፍ ይፈልጋል ማውራት ደግሞ ይህን ጥረታችንን እኛ ከመጠቀማችን በፊት ይወስድብናል አብዛኞቻችን ይህን ስሜት ማለፍ ይፈትነናል በተለይ በውስጣችን የድካም ስሜት ካደረብን ወይም ጫናው ከበዛብን ወይም የምንሰራው ሥራ ብዛት ካለው በፍጹም ልናልፈው አንችልም ይህን ሁኔታ እየገነባን ባለንበት ወቅት ያለመመቻቸት የጫና እንዲሁም የመሰናክል መብዛት አይቀሬ ነገር ነው ማውራት ራሳችንን ስናወራ መስማት እንዲሁም በሰዎች ፊት ይህንን መተወን እንደ ህክምና ያገለግለናል ላዳመጠን ሁሉ መዘርገፍ አብይ ተግባራችን ይሆናል ስለሆነ ነገር በማውራት 4 ሰዓት አሳለፍኩ ይህ እንደ ሥራ አይቆጠርምን ብለን ብንጠይቅ መልሱ
آي قطرم يميليونال تالاك سرا مسرات تغادلونو أكمن ياموات تال ياسفرال مورال اللي سبري جلال كل جيزين بايهون بتالي ودا محال سنغبا يهي سمانال يهن سميت لما سوغدنا ترطاري لما تفات سنل ماورات نجمرال لن تاواكيو يفيلم تواناي مارلو براندو باند وقت بادونت لابزان يوسو يموتي حلاس فرينو بمالت تناغروال አብዛኞቹ ቻችን ዝም ስንል የተጠቃን ወይም በጥላት የተወረረን ይመስለናል በተለይ ራስ ወዳድነታችን እንዲቆጣጠረን ከፈቀድንለት ለአመታት እንድንለፈልፍ ያደርገናል ይህም በአንድ ምክንያት እጅጋውዳሚ ይሆናል ትልቅ ጠበብ የሚወለደው ይህን ባዶነት በመጋፈጥ እንጂ እንዲሄድ በማባረር አይደለም ስለዚህ ዋናው ጥያቄ ይህ ነው የሆነ ፈተና ሲገጥመን ለምሳሌ በአዲስ ነገር ላይ የምርምር ስራ መስራት አዲስ ስራ መጀመር فيلم بروديوس مادرغ يمكر عقل غلوت مستد بمساس سلو توني تاوچوست فتناون انقافت وعلن ويس بوري انديال فننادر غوالن تلك بلها سببت يتولد دمز اندزي بلو راسونا يتراد ترم برغت سلقو دايو بمتاس سببت وقت اندزي دمزوج بتعم تنش مسلو لتايو يجلالو جن بكا زي ما اندما زي منو ماراكي ينق گر مساف اندمساف اندو بنق گر تنش بمسلم بوستو تلك ملك تنزوال تجيزو دمتا شونات فتو سراوني ساروتال يوستا شون مابل ودمرتيكا يروتال يسانا لو يرغا غالو كسرابا فيت يمي جنون اوكا نازنا شلاي لوتال بزوايا وروم ليلو سلمان اندمياس ماو جودايا شويدلم كاريو سيزنانا سيدسات سيش افر بيفا سيفانا دك انرسو لبلتا وتيت دمتا شونات فتو سراوني يساروكو يالو كيزوت سراوشي منم نجر لمسرات في اللاغوتاين وراشوم فلاغوت يالما نور بيتشا سايون جيزي ماينور اتشوم بمترشا بميجلت بتوكت جن تجابيون وغا كنا ولدوكا بلالو يماورات نعي مسرات بيتشنيا كورنيت اندو اندو مجدلونو ليلوش بكنتوسي ودات دسو بلوش بسport مازو تريسفرا ويم بمرم مركفلاتشو عليام ببيتاتشو وستيسال فالو او بفيتا مهاليا لون يهي وتن هايل كوست يميا دركون رسون كادا داون زغاو من اندم يكسط اي من يحل اندم متشاشال استول سلام بلنال بيتسبوچاچن ابراچون سلوناچو هاونم دگمن انامسگنالن تيدل تيوب كنيا گارا قويتا يادرگاچو سلونه دس يلنال ازيچ گا قيوا لنيا لنانتا بتام وساي نگرنات قيوان سبسكرايب تچانوات كاتگبوا دولالچ دولوانس كتچاناچو حليم يمنلقاچو فيديوچ ودنانتا يدرسالو تملسن گنانيال